ሰላም ይብዛላችሁ የተወደዳችሁ የ ሁለት አዲስ ቤተሰቦች እንዴት ናችሁ ሰላም ነው ተክሌ ብራን መስቀል ነኝ ዛሬ ስለ ሚክሲንግ አዲስ ቪዲዮ ይላችሁ ቀርብ ያለው ከዚህ በፊት ስለ ሚክሲንግ የተወሰነ ነገሮችን ነካክቻለው የዛሬ ቪዲዮ ግን ምናልባት ባለፈው ከሰራውት ቪዲዮ የሚቀድም ወይም ደግሞ ከዚህኛው ቪዲዮ ቢጀመር የተሻለ ይሆናል ብዬ አስባለሁ ምክንያቱም ኢንትሮዳክሽን ከዚህ በፊት ስላልሰራው ይሄ እንደ ኢንትሮዳክሽን ነው ጀማሪ ለሆናችሁ ብቻ ሳይሆን ሙዚቃ አቀናባሪ ለሆናችሁ ሚክስ ለምታደርጉ ይህንን ቪዲዮ መመልከት አለባችሁ ይሄ ቪዲዮ በጣም የሚክሲንግን ኮንሰፕት በደንብ እንድትረዱት ይረዳቸዋል። ሚክሲንግን እኛ ስንረዳው ጠቅለል ለባለ በደንብ ዲቴል በሆነ መንገድ ስለማንረዳው ብዙ ጊዜ የምናቀናብራቸው ሙዚቃዎች ጥሩ ሙዚቃዎች ይቀናበሩና በሚክሲንግ ክፍተት እንደምንፈልገው አይሆንልንም ስለዚህ ሚክሲንግን በደንብ እንረዳለን ያው ሚክሲንግ ማለት ከቃሉ እንደምንረዳው ማዋሀድ ወይም ማቀላቀል ሲሆን እንዴት ነው ይሄ ቃል የሚክሲንግን ሀሳብ በደንብ ይፈተዋል ብለን ያየን እንደሆነ ምናልባት ሀሳቡ መጨረሻ ላይ የሚደረገውን የተለያዩ ድምፆችን አንድ ላይ ስለምንቀላቀል ያንን ሀሳብ ይገልጸው ይሆናል እንጂ ሚክሲንግ ፕሮሰስ ነው ከማዋሃዳችን ሚክስ ከማድረጋችን በፊት የሚሰሩ የተለያዩ ስራዎች አሉ እነሱን ነው በደንብ እንድትረዷቸው የምፈልገው አራት ነገሮችን እንመለከታለን አራት ዋና የሆኑ የሚክሲንግ ሂደቶች ናቸው እነዚህ እነዚህ ሂደቶች በጣም አስፈላጊ እና ሊታለፉ የማይገባቸው ነው እነዚህን ሳንረዳ ሚክሲንግ ብንጀምር ወይም ሙዚቃዎችን ሚክስ ማድረግ ብንጀምር ብዙም ውጤታማ ማንሆንም ስለዚህ እነዚህ አራት ነገሮች ምንድን ያለን እንደሆነ አንደኛ ቮሊዩም ነው ምን ማለት እንደሆነ በደንብ አብራራለው ሁለተኛ ኢኳላይዜሽን ነው ሶስተኛ ፓኒንግ ነው አራተኛ ኢፌክት ነው ኢፌክቶች እንዴት እንደሚጨመሩ ነው ስለዚህ እነዚህ አራት ነገሮችን ከተረዳን ጥሩ የሚክስ ባለሙያ እንሆናለን ማለት ነው አራቱን ነገሮች በደንብ መረዳት አለብን ቮሊዩም ስንል ምን ማለታችን ነው የተለያዩ የሙዚቃ ድምፆችን እንቀርጻለን የተለያዩ ድምፆችንም እንዲሁ የሰዎችን ድምፅ ሊድ ሲንገር ሊኖር ይችላል እንደዚህ ደግሞ ባክግራውንድ ያሉ ድምፆች ሊኖሩ ይችላሉ እነሱን እንዴት ነው የምናመጣጥ ነው ባላንስ እንዴት ነው የምናደርገው የሚለውን ይመለከታል ሁለተኛው ኢኳላይዜሽን ነው ኢኳላይዜሽን እንግዲህ ብዙ ጊዜ ከዚህ በፊትም እንደነገርኳችው የሪኮርዲንግ የሚክሲንግ እና የማስተሪንግ ባለሙያዎች የተለያዩ ናቸው እያንዳንዳቸው የራሳቸውን ስራ ነው የሚሰሩት በዛ ነገር ላይ በጣም ፕሮፌሽናል ናቸው ስለ ሳውንድ በደንብ ያጠኑ ነው የሚሆኑት ስለዚህ ኢኳላይዜሽን ላይ ፍሬንሲ የፍሪኩዌንሲን ሀሳብ በደንብ ተረድተው እያንዳንዱ የሙዚቃ መሳሪያ እያንዳንዱ የሰዎች ድምፅ በምን የፍሪኩዌንሲ መጠን ላይ መሆን አለበት የሚለውን ያስተካክላሉ ያው የሰው ልጅ ሊሰማው የሚችለው የማን የመስማት ካፓሲቲው ሬንጅ አለው ከ20 ርዝ እስከ 20 ሺ ርዝ ወይም ደግሞ ከሀያ ርዝ እስከ ሀያ ኬ ኪሎ ማለት ነው ያን ያህል ነው የሚሰማው ከዛ ውጭ ያሉትን ድምፆች በጣም ሀይ የሆኑትን ሊሰማ አይችልም ለው የሆኑትንም ሊሰማ አይችልም ሌሎች እንስሳቶችም የሚሰሙ አሉ ግን የሰው ልጅ ግን መስማት የሚችለው ከሀያ ህርዝ እስከ ሀያ ሺ ህርዝ ድረስ ያለውን ነው ስለዚህ ይህንን ኮንሰፕት ከተረዳን በኋላ ከዛ ደግሞ ይከፋፈላሉ ኢኳላይዜሽን ላይ ሰቤዝ የሚባል አለ ቤዝ አለ ሚድ አለ ሀይ አለ እነዚህ ነገሮች ተከፋፍለው ቤዝ ጋ ነው ኬት ስኬት ነው የሚለውን ነገር በደንብ መረዳት አለብን ባለሙያዎቹ ይህንን በደንብ ጠንቅቀው የተረዱ ናቸው ምንድነው ኢፌክቱስ በስራችን ላይ ምን አይነት ኢፌክት ያመጣል ምንድነው ጥቅሞ የሚለውንም ደግሞ በተወሰነ መንገድ ለማየት እንሞክራለን ይህንን ካልተረዳን የምንሰራው ነገር መዲ ሊሆን ይችላል ፕላስ ደግሞ ኦቨርላፕ ሊያደርጉ ይችላሉ አንዳንድ መሳሪያዎች ተመሳሳይ ፍሪኩንሲ ያላቸው ብዙ ጊዜ ሊደራረቡ እና ላይደመጡልን ስለሚችሉ ይህንንም ነገር በተግባር አሳያቸዋለሁ። ሌላው ፓኒንግ ነው ፓኒንግ እንግዲህ ስቴሪዮ ነው የምናቀናበረው የምንሰራው ስራ መጨረሻ ላይ አውትፑቱ በስቴሪዮ በሁለት ስፒከር በደንብ እንዲደመጥ ነው ምናርገን አውትፑቱን የምናወጣው እንግዲህ ከዛም በላይ አለ ለምሳሌ ሳራውንድ ሳውንድ ፖንት ዋን አለ ሰን ፖንት ዋን አለ እነዚህ በተለያዩ ለምሳሌ ሲኒማ ቤቶች ውስጥ ልናገኛቸው የምንችላቸው ሲስተሞች ናቸው የሳውንድ ሲስተም ነው ለአምስት ስፒከሮች ተደርገው የሚሰሩ አሉ ድምፆችን በተለያዩ ስፒከሮች ላይ አንዳንድ ስፒከሮች ላይ የማትሰማቸውን በሌሎች ስፒከሮች ላይ ትሰማላችሁ ግን ለሙዚቃ ስንሰራ እኛ ስቴሪዮ ስለምናደርግ በሁለት ስፒከር ነው የምንጠቀመው በአንደኛው ስፒከር ላይ የማይኖር በአንደኛው ስፒከር ላይ የሚኖር ድምፅ ልናደርግ እንችላለን ወይም ደግሞ የተወሰነ ፐርሰንት ወደ ግራ ስፒከር ልናደላ እንችላለን ወደ ቀኝ ከዛ ሴንተርም ልናደርግ እንችላለን ፓኒንግ በጣም ወሳኝ ስለሆነ ስለ ፓኒንግም አሳያቸዋለው ሌላው ኢፌክቶች ነው ማንኛውንም አይነት ሙዚቃ መሳሪያ ስንጠቀም ወይም ደግሞ የሰው ድምፅ ቮካል ኢፌክት እንጠቀማለን ከኮምፕረሰር ጀምሮ እነዚህ ዲሌ ሪቨርብ የሚባሉ ብዙ ጊዜ የምንጠቀምባቸው የማይቀሩ ለሙዚቃ ለድምፅ የሚሆኑ ኢፌክቶች አሉ እነሱን እንዴት ነው እነዚህ እነዚህ ነገሮች ካለቁ በኋላ ነው መጨረሻ ላይ ሚክሰም የምናደርገው ስለዚህ እነዚህን ነገሮች በከፊል አሳያቸዋለሁ ግን እነዚህ አራቱን ነገሮች በተናጠል ደግሞ ቪዲዮ ሰርች ያሳያቸዋለሁ ምክንያቱም ሀሳቡ ሰፊ ስለሆነ ይህንን ሀሳብ እንደዚህ ኦቨርቪውን ብቻ አሳይቼ እንዳላልፍ በደንብ በጥልቀት በተለያዩ ቪዲዮዎች ይሰራለሁ ይህንን ቪዲዮ ግን እስከ መጨረሻ ድረስ ተከታተሉት በጣም ቤዚክ የሆነ ነው ኢንትሮዳክሽንም ነው ግን ሀሳቡ ደግሞ በቀጣይ የማቀርባቸውን ቪዲዎች ስትመለከቱ በደንብ እየዳበረላችሁ ይመጣል ቪዲዮን እስከ መጨረሻ ድረስ ተመልከቱ አሁን በተግባር ኪቤዝ ላይ ላሳያችሁ አሁን ቀደም ብዬ የነገርኳችሁን አራቱን የሚክሲንግ ፕሮሰሶች አንድ በአንድ ላሳያችሁ እሞክራለሁ በመጀመሪያ ቮሊዩም ቮሊዩም እንግዲህ ዚጋ ፊት ለፊት እንደምትመለከቱት እነዚህ የተለያዩ ቻናሎች ናቸው እያንዳንዳቸው ቻናል ሙዚቃ ተቀርቶባቸዋል የሙዚቃቸው መጠን ግን የሙዚቃው መጠን ግን የተለያየ ነው የሚሆነው ለምሳሌ እዚህ ፊት ለፊት የምትመለከቱት ይሄ ሀያት ነው ሀያት ማለት እንግዲህ ድራሙ ላይ ያለ ድምፅ ነው ሁለት ቻናል ነው ለድራማ የተጠቀምኩት ሀያቱ ከስኔሩ ጋር እዚህ ጋር ተሰሙታላችሁ ሁለተኛው ደግሞ ቢዲቪ ያልኩት ቤዝ ድራም ለማለት ነው ይህን ስከፍተው የሁለቱም ቮሊዩም የድምጽ መጠን የተለያየ ነው ለምሳሌ እዚህ ጋር የቤዝድራሙን ስምንት ኔጌቲቭ ስምንት ሲሆን ሀያቱ ደግሞ ኔጌቲቭ 12 ነው እዚ ጋ ፌደሩ ላይ ማየት ትችላላችሁ አንዱ ከፍ ያለ አንዱ ዝቅ ያለ ነው እዚ ብንከፍተው ሚክሰሩ ላይ ዲቫይስ ላይ ተመጡና ሚክሰር ስሪ የሚለውን ስትከፍቱት እዚጋ ሚክሰር ታገኛላችሁ እዚህ ሚክሰር ላይ ሁሉም የሙዚቃ መሳሪያዎች አሉ ለምሳሌ አሁን ው አሁን ሁለቱም ብቻ እነዚህ ይሄኛው ሀያት ነው ዚጋ ነው መጠኑ ድራሙ ደግሞ ትንሽ ከፍ ብሏል ይሄ እኔ አሁን የሰራውት ሙዚቃ ላይ ነው እንጂ ሁልጊዜ እኔ አሁን በማሳያችው መጠን አደለም ምክንያቱም የድራም ኪኩ ራሱ አንዳንዱ ጠንከር ያለ አንዳንዱ ደግሞ ላላ ያለ ስለዚህ እንደ አስፈላጊነቱ እየሰማችሁ ታስተካከላላችሁ ድራሙን ብቻ አደለም ሌሎችም ብዙ የሙዚቃ መሳሪያዎች እዚህ ላይ ተቀርተዋል እነዛን የሙዚቃ መሳሪያዎች ብትመለከቷቸው በተለያየ የድምፅ ሌቨል ላይ ነው የሚገኙት በተለያየ ሙዚቃ የድምፅ ሌቨል ላይ ነው ያው እዚህ ጋር ለመለየት እንዲመቸኝ ያው ከዚህ በፊትም ማሳየቻቸዋለሁ ከለር ተጠቅሜ ድራሞቹን እንደዚህ በቀይ አድርጋቸዋለሁ እዚህ ጋር ሁለት ፒያኖች አሉ ሁለቱን ፒያኖች ደግሞ በተመሳሳይ ከለር አድርጋቸዋለሁ ሌሎቹንም ጊታር ነክ ነገሮችን አንድ ላይ ፒያኖን አንድ ላይ እንደሚመቻችው ከለር ከዛ ደግሞ እዚህ ስያሜ ተሰጡታላችሁ ለእያንዳንዱ እዚህ ጋር ስትሪንግስ ብያለው ጊታር ቤዝ ጊታር ብያለው እዚህ ጋር ኦርጋን ብያለው እነዚህ ካደረጋችሁ በኋላ የድምፁን መጠን ሚክሰሩ ላይ ታስተካክላላችሁ ይህ ፌደሩ እዚህ ጋር የምትመለከቱት ነገር መጨመሪያና መቀነሻ ነው እሱም ከጨመራችሁና ካስተካከላችሁ በኋላ በምትፈልጉት መጠን ከሆነ ቀጣይ የምታደርጉት ምንድን ኢኳላይዝ ታደርጋላችሁ ኢኳላይዝ ታደርጉ ለምሳሌ እዚ ሀያት አለ ይህንን ሀያት ዝም በተወሰነ መጠን ኢኳላይዝ እያደረግ ኩላሰማችሁ ኢኳላይዝ ታደርጉ እዚች ኢ ላይ ትመጡና ሚክሰሩ ይከፈትላቸዋል እንደዚህ ሲከፈትላችሁ ይሄ ኢኳላይዝ የምታደርጉበት ቦታ ነው ለምሳሌ ሀያት ስለሆነ ትንሽዬ ዬ ከፈት እንዲል ብዬ ሀያቱን ሰጥችዋለው እንደዚህ ካያችሁት እንደዚህ በቀያየርኩት ጊዜ የድምፁን አንዳንድ ጊዜ ወደ ኋላ ሄጄ እንትን ይታፈናል አንዳንድ ቦታ ላይ ደግሞ ብራይት ይሆናል ስለዚህ ይህንን እንግዲህ ኢኳላይዜሽን በጣም ጠለቅ ያለ የሙዚቃ የሳውንድ እውቀት ይጠይቃል ለምሳሌ ቅድም እንደነገርኳችሁ የሰው ድምፅ የሚሰማው የሰው ጆሮ ማለት ይቀርታ የሰው ጆሮ የሚሰማው ከ20 እስከ 20 ሺህ ሄርዝ ማለት ነው ወይም 20 ኬ ማለት ነው እዚህ ላይ ይሄ ኪቤዝ ላይ ያለው ሚክሰር ላይ ኢኳላይዘር ላይ አለ ተቀምጧል ይሄው ሀያ ሀርዝ አለ እዚህ ጋር ኬ አለ ከዚህ እስከዚህ ሬንጅ ነው የሚሰማው ግን ይህንን ሙሉ እንደሙሉ ይሰማል በደንብ እናስተውለዋለን ማለት አይደለም ስለዚህ አንዳንድ ጊዜ መቀነስና መጨመር ያለብን ይኖራል በሰው ድምፅ ላይ ያለ የሙዚቃ መሳሪያ ላይ የትኛው ቦታ ላይ ነው መጨመር መቀነስ ያለብኝ የሚለውን በደንብ ሌላ ጊዜ በደንብ አስረዳቸዋለው ለምሳሌ ከኢንስትሩመንቶች ለምሳሌ ቤዝ ጊታር እና ፒያኖ አንድ አይነት የፍሪኩንሲ መጠን ላይ ስላልሆኑ እንዴት ነው ቤዝ ጊታር ሲሆን ማስተካክለው ፒያኖ ሲሆንስ እንዴት ነው የሚለውን እናያለን ግን እዚ ጋ ይሄ የፍሪኩንሲን የምናስተካክልበት ኢኳላይዝ የምናደርግበት ቦታ ነው ይሄ የኪቤዝ ነው ሌሎችም ደግሞ የተጨማሪ ፕላጊኖች አሉ ኢፌክቶች አሉ እነሱን ጭናችሁ ታስተካከላላችሁ ማለት ነው ኢኳላይዝ ካደረጋችሁ በኋላ ቀጣዩ የሚሆነው ፓኒንግ ነው የሚሆነው ፓኒንግም እንደዚሁ ነው ለምሳሌ ይህንኑ ራሱ ሀያቱን እያጫወትኩት ፓንስ አድርገው ተመልከቱት አሁን በሴንተር ላይ ነው ያለው አሁን ወደ ቀኝ ስፒከር ሄደ አሁን ደግሞ ወደ ግራ ስፒከር ሄደ እዚህ ጋር ሌፍት ራይት ታደርጉታላችሁ ይህንን ለምሳሌ ነገርኳችሁ እንጂ ድራሙን ለምሳሌ ቤዝ ድራሙን እንትኑን በተለያየ ስፒከር ላይ አላደርገውም ምናልባት ሌሎች ድራም ውስጥ ያሉ ኮንጋ ምናምን ሊሆኑ ይችላሉ ቶምቶሙን ላደርግ ይችላለሁ እንጂ እንደ ቤዝ ድራም ሀያቶቹን ሴንተር ላይ አደርጋቸዋለሁ ምክንያቱም በሁለቱም ስፒከር እኩል መሰማት ስላለባቸው ሌሎች ግን ለምሳሌ አሁን እዚህ ጋር ሁለት ፒያኖ ሰርቻለው ሁለት ፒያኖች አሉ እነዚህ ፒያኖ ዋን እና ፒያኖቱን ግን ሴንተር ላይ አድርጌ እኩል በሁለቱም ስፒከር ላይ በለቃቸው የመደራረብ ነገር ይኖራቸዋል እና አንደኛው ድምፅ ላይሰማ ስለሚችል ምንድነው ማድረገው እያጫወት ኮላሳ አንደኛውን ፒያኖ ወደ ቆይ አንደኛው ፒያኖ ላጫውተው ይህንን አሁን ወደ ራይት ሙሉ ለሙሉ ስጨዋለሁ ግን ሙሉ ለሙሉ ከምዘጋው በተወሰነ መጠን እዚህ ጋር 50 ይሁን 50 ወደ ቀኝ ስፒከር ወስጄዋለሁ ሁለተኛው ፒያኖን ደግሞ 50 ወደ ግራ በወስደው ሌፍት ስፒከር ባረገው 51 51 ሆኗል አሁን አንደኛው ፒያኖ አንደኛውን ፒያኖ አይውጦም ወይም ደግሞ ኦቨርላፕ አያደርግም አይደራረብም ሁለቱም በተለያዩ በሁለቱም ስፒከሮች ላይ በተወሰነ መጠን መሰማት ይችላሉ ሁለቱም ስፒከሮች ላይ ሁለቱም አሉ ሙሉ ለሙሉ ሌፍት ያደረግኩት የለም ሙሉ ለሙሉ ራይት ያደረግኩት ነገር የለም በተወሰነ መጠን ወደዚህኛው ትንሽ ስላደረግኩት መሸፋፈን አይኖርም ስለዚህ የተለያዩ የሙዚቃ መሳሪያዎችን ስንጠቀም ብዙ ቻናሉ እንጠቀማለን እና ሁሉንም በአንድ ላይ ሴንተር ላይ ካደረግናቸው የመደመጥ እድላቸው ጠባብ ነው የሚሆነው ስለዚህ ፓኒንግ ተጠቅመን የተወሰነ ወደ ግራ የተወሰነ ወደ ቀኝ ስፒከር እያደረግን ሴንተር ላይ ደግሞ የምናደርጋቸው ድምፆች አሉ እነሱ የትኞቹን ነው የሚለውን ደግሞ በሌላ ፓኒንግ ላይ በደንብ አንድ ቪዲዮ ሰርቼ የማቀርብላችሁ ይሆናል ሌላው በመጨረሻ የማቀርብላችሁ ኢፌክት ነው ኢፌክት ለድምፅም ሆነ ለሙዚቃ መሳሪያዎች ያስፈልገናል ለምሳሌ ለምሳሌ የሙዚቃ መሳሪያ ላይ ለምሳሌ ይሄኛው ላይ ለምሳሌ ፒያኖ ላይ የተወሰነ እዚህ ጋር በቀኝ በኩል ሪቨርቭ ትንሽ እዬ ባደርግበት ትንሽ የተወሰነ ምክንያቱም ድርቅ እንዳይል ሪቨርቭ ባደርግበት እዚህ ጋር እንደምትመለከቱት ሪቨርቡን መርጫ አለው አበራው ና እየሰማው ትንሽ ከፍ አድርጋለሁ አሁን ተጠቃለ ከፈለግኩም ዲሌ በጨምርበት ይችላለሁ ግን እዚህ ላይ ዲሌ መጨመር አልፈልግም ሌሎችም የኢፌክት አይነቶች አሉ ድምፅም ላይ የምንትመለከቱት ለምሳሌ የዘማሪዋ ድምፅ ላይ እዚህ ላይ አሁን ይሄ ድርቅ ያለ ድምፅ ነው እዚህ ላይ እንግዲህ መጀመሪያ ጥራት ስላለው እዚህ ድምፅ ላይ ጌታ አልጠቀም ምክንያቱም ምንም አይነት የሚሰማ ሀሽ ነገር የለም በጥራት ነው የገባው ስለዚህ እንግዲህ ኢፌክቶችን ስንጨምር ማስቀደም ያለብን የኢፌክት አይነት አለ ቀጥሎ የሚከተል የኢፌክት አለ አይነት አለ እንጂ ዝም ብለን ደስ እንዳለን ከጨመርን ለምሳሌ ያክል እነዚህ አንዳንድ የኢፌክት አይነቶች አሉ በኋላ ላይ መጨመር ያለባቸው እነሱን ወደኋላ ማድረግ ያለብንን ወደፊት ካስቀደምን ኋላ ላይ ያለው ኢፌክት እነዛን ጨምሮ ነው የሚያስተጋባልን ስለዚህ ትክክለኛ ድምፁን መጀመሪያ ምንድነው ኮምፕረስ እናደርገዋለን ኮምፕረስ እናደርግ ኢፌክት ከፊት ለፊት ጨምረን ከሆነ እነዛን ነገሮች ሁሉ ነው ኮምፕረስ የሚያደርግልን ከፊት ለፊት መጀመሪያ ቀድመን ያስገባ ነው ኢፌክትንም ኮምፕረስ ስለሚያደርገው እንደዛ እናደርግም ስለዚህ እንዴት ኢፌክቶችን እንደምንጨምር እሱንም በሌላ ቪዲዮ ያሳያችኋለው ለምሳሌ ኮምፕረሰር ብፈልግ እዚጋ ኪቤዝ ላይ ያለ ኮምፕረሰር አለ ኮምፕረስ አድርጋለው ኢኳላይዝ ማድረጊያ አሁን እዚህ ጋር አይዞቶፕ ኢኳላይዘሮች አሉኝ አለኝ አይዞቶፕ ኢኪውን መጠቀም እችላለሁ ከፈለግኩ ወይም ደግሞ እዚሁ ላይ ያለውን ኢኪው መጠቀም ችላለሁ ለድምጿ ስለዚህ ሌላ ኤፌክቶችን ለምሳሌ እዚህ ጋር ሽፍት ወይም ደግሞ ፒች ኮሬክት የምናደርግበት አውቶ ቲነር አለ ከአውቶ ቲነር ውጭ ደግሞ በቀላሉ እዚ ኪቤዝ ፋይፍ ላይ የራሱ አለ እሱንም መጥቼ እዚህ ከስተማይዝ አድርጌ ድምጿን ማስተካከል ይችላሉ ይሄ አሁን የሰራውት ባቲ ነው እነዚህ ድምፆች ነው የተጠቀምኩት እነዚህን ድምፆች መርጥና ኢፌክቱን እዚህ ጋር የተወሰነ መጠን ማስተካከል ቶለራንሱን ስፒዱን እንደዚህ አድርጌ ማስተካከል ችላለሁ ሌሎችም የኢፌክት አይነቶች አሉ ቅድም እንደነገርኳችሁ በስተቀኝ በኩል ሪቨርብ አለ ሪቨርብ የተወሰነ ሰጠዋሉ እዚህ ድምፅ ላይ ከዛ ዲሌ ያለ እንደ ኤኮ አይነት ነው እሱንም በተወሰነ መጠን ሰጥቼ ከፍተው አሁን ድምፁ ሲያስተጋባ ድምፁ የሆነ ለውጥ ሲያመጣ ትሰኑታላችሁ እንግዲህ እነዚህን ነገሮች አራቱንም ቮሊዩሙን ኢኳላይዜሽን እና ፓኒንግ ኢፌክቶችን በመጠቀም ሚክስ ማድረግ ትችላላችሁ እነዚህ መሰረታዊ የሆኑ ነጥቦችን በተወሰነ መጠን አሳይቻቸዋለው ነገር ግን በጥልቀት ደግሞ እያንዳንዱ እንዴት ነው ኢኳላይዝ የሚደረገው እንዴት ነው ፓን የሚደረገው ኢፌክትስ ምን አይነት ኢፌክት ነው ለድምፅ ለቮካል የምንጠቀመው ኢፌክት ለሙዚቃ መሳሪያ የምንጠቀመው ኢፌክት ሁሉም ላይ ላንጠቀም እንችላለን የምንጠቀማቸው ደግሞ ሊኖሩ ይችላሉ እ የትኞቹን ኢፌክቶች ነው የምንጠቀመው ቅደም ተከተላቸውስ የሚለውን ደግሞ በሌላ ቪዲዮ ሰርች የላችሁ ቀርባለው ስለተከታተላችሁኝ ያመሰግናለው መልካም ጊዜ